የጋምቤላ ክልል ርዕሰ መስተዳድር አቶ ሙድጅሉ ለቃለ መጠይቁ ፈቃደኛ ስለሆኑ እጅግ አርጌ አመሰግኖታለሁ። በጋምቤላ ክልል ባለፉት 6 ወራት ግምገማ ተካሂዷልና በሪፖርቱ ላይ ምን ምን ጉዳዮች ተነስተዋል? የ2015 የአመቱ የቅድመ መነሻ በማድረግ የባለፉት 6 ወራት የክዳ ፈጻሰም ሪፖርት ለክልሉ ምክር ቤት የስድስተኛ የምርጫ ጊዜ ሁለተኛ የስራ ዘመን ሶስተኛ መደበኛ ጉባኤ ከየካቲት 15 እስከ 16 የተካሄደው በሁሉም ሴክተር መስሪያ ቤቶች ወይንም ዘርፎች የተሰሩ ስራዎች ሪፖርት ያቀረብንበት ወቅት ነበር። መልካም አስተዳደር ጋር ተያይዞ ያለው ከባለፈው አፈጻጸማችን ስናየው ጥሩ የተወሰነ ለውጥ አለ። ሁሉም መስሪያ ቤቶች መንግስት በሰጠው አቅጣጫ ለህዝባችን አገልግሎት መስጠት አለብን የሚል እንዳንድ ትልቅ ነገር በሁሉም እቅድ ላይ የገባበት ሁኔታም ስለነበረ ችግሮቹም ቢኖሩም ከባለፈው አመት ጋር ኮምፔር ሲደረግ ትንሽ የተወሰነ ለውጥ የተገኘበት ሁኔታ ነው የነበረው። በጋምቤላ ክልል የህዝቡን የጸጥታ ደህንነት ለማስጠበቅ ምን እየተደረገ ነው? የሀገር የጸጥታ የሰላም ደህንነት እንደ ሀገር በሚሰራበት ጊዜ ክልሉም በዛ ውስጥ የሚካተት ይሆናል። ክልሉም በራሱም በህገ መንግስቱ በተሰጠው ስልጣን በክልሉ ውስጥ ፕላስ አካባቢ ያለው የጸጥታ የደህንነት የማስከበር ትልቁ ኃላፊነት የክልሉ መንግስት ነው። በሁሉም ቀበሌዎች በእያንዳንዱ ቀበሌ 5 ሚሊሻዎች አሰልጥነን የአካባቢያቸው ሁኔታ ወይም የጸጥታ ሁኔታ እየጠበቁበት ያለው ሁኔታ የፌደራልም ቢሆን የፌደራል ፖሊስ በብዛት እዚሁ የኛ ክልል ውስጥ አሉ። በሁሉም ቦታዎች ከጋምቤላ ከተማ ጀምሮ አቡቡም፣ ጎደማም፣ ጎደረ በእነዚህ ቦታዎች በሙሉ እነዚህ የፌደራል ፖሊስ ጸጥታ አካላት አሉ። አብረው ከኛ ጋር ነው የሚሰሩት። አጠቃላይ የጸጥታ የደህንነት ጉዳይ የህዝብ ኃላፊነትም ስለሆነም ጭምር በአሁኑ ሰዓት ክልሉ ከሌሎች ጋር ስናነጻጽረው አንጻራዊ ሰላም ያለበት ክልል እንደሆነም በአይናችን የምናየው ነው። ጋምቤላ ክልል ያው ሰፊ መሬትና ለመሬት ነው ያለውና ከኢንቨስትመንት እንቅስቃሴ ወይም ምቹ ለማድረግ ምን እየተሰራ ነው? አሁን ከኢንቨስትመንት ጋር ተያይዘው እንዳልከው ጋምቤላ ብዙ ሀብት ወይም ሀብቶች ያሉባት ክልል ናት። በዋናነት የምጠቀሰው ለኢንቨስትመንት ምቹ የሆነው መሬት አለ። ኢንቨስተሮች ወደዚህ መጥተው ኢንቨስት የማድረግ ፍላጎታቸው የገለጹበት ሁኔታ ነው ያለው። እነዚህ በትክክል በሀገራችን ህጎች መሰረት የመጡ እንደሆነና በማንኛውም ዘርፍ ኢንቨስት ማድረግ ከቻሉ ጥሩ ነገር እንደሚገኝ ማስቀመጥ ይችላሉ። ከቱሪዝም አንጻር ብዙ የቱሪስት መስህቦች አሉ ያልተጠቀምንባቸው፣ አሁንም እንድንጠቀምባቸው ነው የምንፈልገው። ነገር ግን አሁንም ቢሆን ትክክለኛ ኢንቨስተር ወይም ባለሀብት በማንኛውም ዘርፍ ወደ ክልሉ መጥቶ ኢንቨስት ማድረግ እንደሚችል ክልሉ ጥሪ ያስተላለፈበት ያለው ሁኔታ ነው ያለው። ለቃለ መጠይቁ ጊዜ ስለሰጡን እጅግ አድርገን እናመሰግናለን። አመሰግናለሁ።